ሰላም ለእናንተ ይሁን የፕሮግራማችን ተከታታዮች ይህ የመዳን ቀን የተሰኘው ሳምንታዊ የቴሌቪዥን ፕሮግራማችን ነው እንደምን ከርማችኋል የእግዚአብሔር ስም የተመሰገነ ይሁን እንግዲህ ጌታ ደግሞ በመረቱ በቸርነቱ ጠብቆን እንደገና ወደ 2021 በሰላም አሸጋግሮናልና እንኳን አደረሳችሁ እንኳን አብሮ አደረሰን የእግዚአብሔር ቃል ምን ይላል በመዝሙር 65 ላይ ቁጥር 11 ላይ እንደዚህ ይላል በቸርነት አመታትን ታቀዳጃለ ምድረበዳውም ስብን ይጠግባል የምድረበዳ ተራሮች ይራካሉ ኮረብቶችም በደስታ ይታጠቃሉ ማሰማሪያዎች መንጎችን ለበሱ ሸለቆችም በህል ተሸፈኑ በደስታ ይጮሃሉ ይዘምራሉ ይላል እግዚአብሔር ቃል የእግዚአብሔር ስም የተመሰገነ ይሁን እንግዲህ የ2020 ሲገባ ጀምሮ ያው ብዙ ያለፍንበት ውጣውረድ ነበር በአለም ዙሪያ ሃያላን ሀገራት የተባሉ እንኳን እስከሚርበደበሩ ድረስ ያየንበት እና ያለፍንበት ከባድ ጊዜ ነበር ይሄ ምንናገረው ነገር ሁላችንም ላይ የደረሰ በአለም ዙሪያ ሁሉ የደረሰ ስለሆነ ለማናችንም አዲስ አይደለም ነገር ግን እግዚአብሔር ደግሞ ጠብቆን ዛሬኛ በህይወት ያለ ነው እግዚአብሔር አንድ አመት ሲጨምርልን አላማ አለው ጌታ እንዲው አይደለም ስለዚህ እግዚአብሔር አንድ አመትን ጨምሮልን አሸጋግሮናል ወደ 2021 እግዚአብሔር ስም የተመሰገነው ጌታ እንኳን ሁላችንንም በሰላም አደረሰን እንግዲህ ዛሬ የመጣንበት ክፍል በዚህ በኮሮና ምክንያት ወደ ኢትዮጵያ ሄደን መስራት አልቻልንም ያው እንደሚታወቀው በአመት አንዴ ነው ልክ በአሁን ወቅት ላይ ሄደን ለአንድ አመት ሰርተን የምንመጣው ኢትዮጵያ ነገር ግን በተለያዩ ሁኔታዎች ምክንያት መሄድ አልቻልንም ነገር ግን ይሄንን ፕሮግራም ስንጀምር ነው አሁን 10 አመት አለፈን እግዚአብሔር የተመሰገነው እና ፕሮግራሙን ስንጀምር መጀመሪያ የነበረውን አጭር ዶክመንተሪ እናቀርብላችኋለን እንዴት እንደጀመርን ከዛ በኋላ ደግሞ ዩቲዩብ ውስጥ ያልገቡ የቀድሞ መስከረነቶች አሉ በጣም የሚባርኩ ናቸው በጣም የሚያነጹ ናቸው በእውነት የእግዚአብሔርን ክንድ የእግዚአብሔርን ስራ ያየንበት ፕሮግራም ነው ፕሮግራም ስለዚህ ለወገኖች ሼር ያረጋቸው አዳርሱ ይስሙ የእግዚአብሔርን ስራ በእውነት እግዚአብሔር የሰራው ስራ ቀላል አይደለም ብዙ መስከረነቶችን ሰምተናል ስለዚህ ወገኖች ይስሙ እግዚአብሔር ዛሬም ይሰራል ክንዱ ዛሬም አላጠራ እግዚአብሔር ይባርካችሁ ወገኖቻችን በእግዚአብሔር ተጽናኑ ይሄም ጊዜ ያልፋል አልፎ ደግሞ ለምስጋና ምንበቃበት ጊዜ ሩቅ አይደለም ያልፋል በርቱ ብዙ ነገሮች እንሰማለን ምንናወጥበት በአለማችን በአገራችን ላይ ብዙ ነገሮች አሉ ነገር ግን የሚያዋጣው ምንድነው ፊታችንን እጆቻችንን ወደ እግዚአብሔር ማንሳት መጸለይ ነው እንጸልይ በመድራችን ላይ በኢትዮጵያ ላይ ሰላም ይወርዳል እኛ ግን ተባብረን እጅ ለእጅ ተያይዘን እንጸልይ ጸሎት ብቻ ነው መፍትሄ ያለው ወገኖች እንዲያርጉ እንዲሆኑ እንዲያጡም አይደለም ጸሎት ወደ እግዚአብሔር እንጮህ ዛሬም የጌታ ክንድ ከመስራት አላጠረ እግዚአብሔር ይባርካችሁ እንግዲህ ጌታ እንደረዳን ነው ከዚህ በኋላ ያለውን ፕሮግራም እናቀርብላችሁ ሜሪ ባዲስ ፕሮግራምም ልንመጣ እንችላለን እግዚአብሔር ግን እንደረዳን መጠን አሁን ከዚህ ቀጥሎ የቀድሞቹ መስከረነቶች ዩቲዩብ ውስጥ ያላያችኋቸው እናቀርብላችኋለን ደግሞ ጌታ ከረዳን በፊንላንድ ሀገር የሚኖሩ እዚው ተወልደው ያደጉ ወጣቶች እንዴት ነው በውጪው ዓለም ያሉ እዚው ሀገር ተወልደው ያደጉ ወጣቶች ክርስትና ህይወታቸውን እንዴት ነው እየኖሩት ያሉት እሱንም ወደፊት እናቀርብላችሁ ይሆናል ጌታ ይባርካችሁ የተባረከ አመት ይሁንላችሁ ተባረኩ አስቴር ሳቦሬ ነኝ የመዳን ቀን ሌላ ጊዜ አለ ዛሬ ነው እግዚአብሔር የሰጠን ቀን ይሄች ናት ኢየሱስ ክርስቶስ የሰራውን በማመን ነው በጸጋ ምን አርገናል ድነናል ወደፊት ሂድ አትፍራ እኔ ጋሻህ ነኝ አትፍራ የሚለው ቃል ወደ አንተ ሬማ ሆኖ ሲመጣ ወደ አንተ ሲላክ አለ መፍራት የሚችል
ምን ኃይል ይዞ ነው የሚመጣው እንጂ ዝም ብሎ ፊደር አለም ሰው እንደሚናገረው እግዚአብሔር አንቀላፋም እግዚአብሔር አይተኛም ላንዳንዶቻችሁ ዛሬ ካላችሁበት አመድ ካላችሁበት ችግር መነሳት ይሆናል ሰላም ለእናንተ የሆነ ፕሮግራማችን ተከታታዮች ይህ የመዳን ቀን በሚል ስያሜ የምናቀርብላችሁ መንፈሳዊ የቴሌቪዥን ፕሮግራማችን ነው። ሰላም ለእናንተ ይሁን ይህን ፕሮግራም ለምትከታተሉ ሁሉ ዛሬ ለመጀመሪያ ጊዜ የመዳን ቀን በሚል ስያሜ ይህንን በሳተላይት ቴሌቪዥን ስርጭት ጀምረናል። እግዚአብሔር የተመሰገነ ይሁን ይህን ድል ስለሰጠን እናንተም ደግሞ ተገኝታችሁ እንድትመለከቱ እግዚአብሔር ስለረዳችሁ እናመሰግናለን። እንግዲህ የመዳን ቀን ዛሬ ነው። ትላንትም አልነበረም ነገም የኛ አይደለም። ዛሬ ለመዳን ተጠርተናል። የመዳን ቀን ዛሬ ነው። ነገ አይደለም ከነገም በኋላ ባሉት ቀናቶች አይደለም ዛሬ ነው። መጽሐፍ ቅዱስ እንዲህ ይላል በተወደደ ሰዓት ሰማው ይላል። የተወደደ ሰዓት ነው ይሄ ሰዓት። ለኛ ግሩም ሰዓት ይሄ ነው። እግዚአብሔርን የምንቀርብበት ክርስቶስ ኢየሱስን የምንተዋወቅበት ሰዓት እነሆ አሁን ነው። ከዚህ ጊዜ በኋላ ህይወታችንን ኑሯችንን ልባችንን ሁሉ ለክርስቶስ ኢየሱስ እንስጥ። ከዚህ ቀን በኋላ በክርስቶስ ኢየሱስ እንታመን። ክርስቶስ ኢየሱስ የልባችን ጌታና መድኃኒት አድርገን በልባችን እንቀበለው። ክርስቶስ ኢየሱስ ያድናል። ክርስቶስ ኢየሱስ ፍቅር ነው። ክርስቶስ ኢየሱስ ህይወት ነው። ስለዚህ በማንኛውም የህይወታችን ዘመን ሁሉ ከዚህ የተወደደ ሰዓት የተለየና የተሻለ ሰዓት የለንም። በክርስቶስ ኢየሱስ የመዳን ቀን አሁን ዛሬ ካገኘን እግዚአብሔር የተመሰገነ ይሁን በህይወታችን ዘመን ሁሉ የተሻለና የተባረከ ቀንና ውሳኔ ወስነናል ማለት ነው። እግዚአብሔር አብዝቶ ይባርካችሁ። ይህንን ፕሮግራም ደግሞ እንድትከታተሉ በህይወታችሁ ዘመን ሁሉ መልካም እንዲሆንላችሁ እመኛለሁ። እግዚአብሔር ይባርካችሁ። በእያላችሁበት ሆናችሁ ይህንን የቴሌቪዥን ፕሮግራም የምትከታተሉ ተመልካቾች እኔ ለእናንተ አንድ መልእክት አለኝ። የእግዚአብሔር ቃል እንደሚናገር የመዳን ቀን ዛሬ ነው ይላል። ለምንድነው የመዳን ቀን ዛሬ ነው የሚለው የእግዚአብሔር ቃል? በኋላ ነው ለምን አላለም? መሽቶ ነው ለምን አላለም? ነገ ነው ከነገ በስቲያ ነው ለምን አላለም? የዛሬ አመት ነው ለምን አላለም? ለምን ዛሬ አለ? ምክንያቱም እግዚአብሔር ለሰው ልጅ እድል ሰጥቷል። እግዚአብሔር ለሰው ልጅ እድል ሰጥቷል። የሰጠውን እድል የሰው ልጅ እንዲጠቀምበት ይፈልጋል። ለምን? እግዚአብሔር ወስኗልና። በዛ እድል በዛ ፍቃድ ተጠቅሞ እግዚአብሔርን ወደ ራሱ የሚጋብዝ እግዚአብሔርን ወደ ቤቱ የሚያስገባ ሰው እግዚአብሔር ከዛ እድል ጋር ያዘጋጀውን ፓኬጅ ወደ ቤቱ ያስገባል ማለት ነው። ለምን ወገኖቼ ቀጠሮ ለመስጠት አንችልም? የእግዚአብሔር ቃል ሲናገር ምን ይላል? አንተ ከጸጉርህ መካከል አንዲቷን ነጭ ልታደርግ የማትችል መልኳን ልትቀይር የማትችል ወይም ደግሞ በቁመትህ ላይ አንዲት ስንዝር መጨመር የማትችል እንዴት ብለህ ይላል እግዚአብሔር ቃል። ምክንያቱም ሰው በህይወቱ ላይ በእድሜው ላይ አንዳች ነገር ሊያመጣ ለውጥ ሊያመጣ አይችልም። ሁሉ በእግዚአብሔር እጅ ነው ያለው። ምናልባት ይሄንን መልእክት ከሰማ ወይም ከሰማሽ በኋላ ወይም ከሰማችሁ በኋላ የሚፈጠረውን ነገር አታውቁ። ምናልባት ከዚህ ወጥቶ የማይኖር ሰው በህይወት ሊኖር ይችላል ከዚህ በኋላ አይታወቅም። እኔ ተናጋሪው ከዚህ በኋላ ያለውን ነገር በህይወት ያላውቀው። ሁሉ ነገር ያለው በእግዚአብሔር እጅ ነው። ስለዚህ ሁሉ በእጁ ያለው ነገን የሚያውቅ አልፋና ኦሜጋ የሆነው እግዚአብሔር ምን አለ? ዛሬ አለ። እሱ ደግሞ ዛሬ ካለ በእውቀት የተሞላ ሁሉን የሚያውቅ መጽሐፍ ቅዱስ ስለ እግዚአብሔር ሲናገር እግዚአብሔር ሁሉን ቻይ ነው፣ እግዚአብሔር ሁሉን ያያል፣ እግዚአብሔር ሁሉን አዋቂ ነው ይላል። ኦምኒሰንስ ነው እግዚአብሔር፣ ኦምኒፖተንስ ነው እግዚአብሔር፣ እግዚአብሔር ኦምኒፕሬዘንት ነው። ስለዚህ ይሄንን ሁሉ የሆነው ጌታ ዛሬ ካለ እኔና እናንተ ዛሬ ልናልፋ ይገባም ወገኖቼ። እግዚአብሔር የሰጠንን እድል ተጠቅመን ዛሬ ይሄንን በበራችን ቆሞ የሚያንኳኳውን ጌታ የመዳንን እድል የሰጠንን ጌታ ወደ ቤታችን
ና ብለን ልናስገባው ይገባል። ኢየሱስ ክርስቶስ ሲገባ ሰላም ይዞ ይገባል ወንድሜ። ኢየሱስ ክርስቶስ ሲገባ ሰላም ይዞ ይገባል እህቴ። ኢየሱስ ክርስቶስ ወደ አንተ በሚገባበት ጊዜ ህይወት ይለወጣል፣ ህይወትሽ ይለወጣል። ኢየሱስ ገባ ማለት ህይወት ገባ ማለት ነው። ስለዚህ የመዳን ቀን መቼም አይደለም፣ ነገ የኛ አይደለም፣ ነገ እግዚአብሔር ነው፣ በእግዚአብሔር እጅ ነው ያለው። እግዚአብሔር በሰጠን እድል ዛሬን እንወስን። ለምን? ህይወት ቀርቦልናልና፣ ሞት በፊታችን አለና፣ ከሁለቱ አንዱን መምረጥ የኛ እድል ፈንታ ነው። እግዚአብሔር ለእስራኤላውያን እንደዚህ ነው ያላቸው፣ ዛሬ በመካከላችሁ መርገምንና በረከትን አኑሬያለሁ ምረጡ አለ። በህይወት ትኖሩ ዘንድ መልካምም ይሆንላችሁ ዘንድ አለ እግዚአብሔር፣ ህይወትን ምረጡ አለ። አንዳንድ እግዚአብሔር ሞኝ አስተማሪ ይመስላል፣ ጥያቄ ሰጥቶ መልስንም የሚናገር። አዎ እግዚአብሔር እንደዚህ አለ፣ የመዳን ቀን ዛሬ ነው አለ። ዛሬ ወስነ ህይወትን ሊሰጥ የመጣውን ልጄን ኢየሱስ ክርስቶስን ተቀበለዋል እግዚአብሔር ከሰማይ። ኢየሱስም በደጅ ቆሞ ያንኳኳል። ስለዚህ ዛሬን ወስነና ኢየሱስን ወደ ቤታችን እናስገባው፣ ህይወትን ይዘን እንሄዳለን። እግዚአብሔር ይባርካችሁ። ከበደ መርጌ ያባላለሁ። እኔና ባለቤቴ አስቴር እንኖረውም እዚሁ በፊንላንድ ሄልሲንኪ ከተማ ነው። ጌታ እንደግል አዳኝ አድርጌ እኔ የተቀበልኩት ከ10 አመት በፊት በዚሁ በሚኖርበት አገር በሄልሲንኪ ነው። ባንድ ይሁድ መደበኛ ፕሮግራም የቤተክርስቲያን አገልጋይ ወንድም ዳንኤል አብርሃም የመዳን ቀን ዛሬ ነው፣ ነገ እኮ የኛ አይደለም በሚል ርዕስ ላይ የሰበከው ስብከት ልቤ ውስጥ ገባ። ወደ ውስጤም ገብቶ ረፍት ሊሰጠኝ አልቻለም። ከዛ በኋላ ሳሰላስል አልሸነፍ ያለው ልቤንም ሁሉ እንደው ሲቀይረው ይታየኝ ይሰማኝ ነበረ። እውነትም ነገ እኮ የኔ አይደለም አልኩኝ። ጌታንስ እንዳልቀበል ምንስ ይመግደኛል አልኩኝ። ከዛም በኋላ ጌታን ለመቀበል ወሰንኩኝ። እስካሁንም በቤት ውስጥ በሚዲያና በሌሎች ዘርፎች አገለግላለሁ። እግዚአብሔር ታማኝ አምላክ ነው። በሰዎች ውስጥ ራእይን ያስቀምጣል። ከዛ በኋላ አሳድጎ ደግሞ አንድ ትልቅን ደረጃ የሚያደርስ አምላክ ነው አምላካችን። እና ወንድማችን ከበደ በቤተ ክርስቲያናችን ከመጣበት ጊዜ ጀምሮ ብዙ ነገሮችን ይሰራል። በተለይ በዚህ በሚዲያ ነክ ነገሮች ላይ ብዙ ቤተ ክርስቲያን እንድታድግ ከዛም ከኛም አልፎ በዚህ በስካንዲኔቪያ ያሉትንም ወንድሞቻችን እህቶቻችን የማሰልጠንን ነገር በዛ ነገር ብዙ ተሳትፏል። ይሄ የሆነ ያለ እንግዲህ እግዚአብሔር ደግሞ ለወንድማችን በሰጠው ራእይ መሰረት ይህን ፕሮግራም ሲጀምር ሲነግረን እኛ በጣም ደስ ነው ያለን። በጣምም ደግሞ እግዚአብሔር የእግዚአብሔር ጊዜ ስለሆነ በዚህ አይነት መንገድ ብዙዎችን መድረስም ስለሚቻል ይህንን እድል ለሰጠው ለእግዚአብሔር ክብርና ምስጋና ይሁን። ጌታን በእውነት እጅግ አድርጌ አመሰግናለሁ። ይህን እድል ደግሞ እግዚአብሔር ስለሰጠኝ ወንድሜ ከበደ ቅኖችን ቅንነታቸው ይመራቸዋል ይላል። ይህን ራእይ እግዚአብሔር ስለከፈተ እግዚአብሔር ይመስገን። እኔ ያው ከጀኔቫ ኢትዮጵያ ወንጌላዊት ቤተክርስቲያን የመጣሁት በዚህ ፕሮግራም ላይ ያው መልእክቶችን ለማቅረብ ነው የመጣሁትና ይሄ ቴሌቪዥን ፕሮግራም ያመንኩበት አንድ ነገር በወንጌል ስርጭት ይጠቅመናል፣ ግን ቤተ ክርስቲያንን ሊተካ የማይችል ፕሮግራም እንደሆነ ግንዛቤ ስላለ ነው የመጣሁት። ሎካል አጥቢያ ቤተ ክርስቲያንን በያሉበት ስፍራ የሚረዳና የሚያግዝ አጋዥ አገልግሎት ነውና ይህን ራእይ ደግሞ እግዚአብሔር ስለሰጠ ይህን ራእይ ደግሞ ስለሚያሰፋ ጌታን አመሰግናለሁ። ሁሉ ለእግዚአብሔር ክብር ይሁን። ጅማሬ ታናሽ ነው፣ ፍጻሜን እግዚአብሔር ታላቅ ያደርጋል። አሜን። እግዚአብሔር ይመስገን። ይህን ታላቅ ራእይ በውስጥ ስላስቀመጠ እግዚአብሔር እጅግ በጣም አርጌ አመሰግናለሁ። የከፈተው እግዚአብሔር ነው። እግዚአብሔርም ደግሞ የሚያስፈልጉ ነገሮች ሁሉ ይፈጽማል። እኔና ወገኖቼ በዚህም በዛ ለዚህ አገልግሎት በተለይ እንኳን አንተን ከበደን እማቀው ከልቤ የወጣ ለሁሉም ሰፊ የሆነ ልብ ያለህና ለዚህ ብቻ ሳይሆን ከአሁን በኋላ የሚወለዱ ነገሮች አሉና ሁላችንም አብያተ ቤተክርስቲያን በተለያየ ቦታ ያሉ ተሳታፊዎች እንድንሆን እያንዳንዱ በዚህ ነገር ውስጥ ገብተው ለዚህ ራእይ ሌሎችን ለመድረስ ሁሉም ፓስተሮች፣ ክርስቲያኖች ሁሉም እንዲሳተፉ ይህንን ማጸናለኝ። ጌታ ይረዳናል። እግዚአብሔር ደግሞ በዚህ ላይ ታላቅ ነገር ያደርጋል። በጣም ትልቅ ነገር ነው የማየው። አሁን የምናየው ትንሽ የሆነችው ቀዳዳ በኋላ ግን ትልቅ ይሆናል። እግዚአብሔር ይፈጽመዋል። ጌታ አብዝቶ ይባርክ። አንተና ቤተሰብን እግዚአብሔር ያጽናችሁ። አሁን እንግዲህ ያለንበት ዘመን ሰው ሁሉ
ሊያገኘው በሚችለው ዘዴ ብልሃት ነው። ሰው ሁሉ ሊያገኘው የሚችለው ብልሃት ምንድነው? ዛሬ በደረስንበት ዓለም ላይ የቴሌቪዥን ስርጭት፣ የሬዲዮ ስርጭት እንዲሁም ደግሞ ልዩ ልዩ የመገናኛ ዘዴዎች ዛሬ አሉ። እና እኛም ይሄንኑ ተጠቅመን ወንጌል እናገራለን። ይሄንንም የሚናገሩ ብዙ አብያተ ክርስቲያናት አሉ። የኛም ቤተክርስቲያንን የሚመጣሁባት የኢትዮጵያ ወንጌላዊት ቤተክርስቲያን ጉተንበርግ ይሄንን ተጠቃሚናት በቴሌቪዥን ወንጌልን ተሰብካለች። እና ብዙ አድማጮች አሉን። ልክ እንዲሁም ደግሞ ዛሬም የሚሰሙንና የሚመለከቱን ሁሉ እንዲሁ አሉና ሁሉም አብያተ ክርስቲያናት በዚህ መንፈሳዊ እንቅስቃሴ ቢንቀሳቀሱ ለሰው ሁሉ በረከት የእግዚአብሔርን ቃል የሚያሰሙበት በረከት ለሰው ሁሉ የሚሆኑበት መንገድ እንዳለ እንመለከታለሁ። ስለዚህ ሰዎች ሁሉ በዚህ መልኩ የእግዚአብሔርን ቃል እንዲሰብኩ፣ እንዲናገሩ፣ እንዲያስተምሩ አበረታታለሁ። እግዚአብሔር ይመስገን። እንደምናውቀው ዓለም በቴክኖሎጂ በጣም በረቀቀ ሁኔታ እየተሸጋገረና እየተራመደ ባለበት ጊዜ ላይ ነው የምንኖረው። ይሄንንም ለማወቅ የሚሰሩትን ሙቪዎች፣ ሲኒማዎች ስንመለከት እየታተሙ የሚወጡትን ሲዲዎች፣ ዲቪዲዎች ስንመለከት ጥራታቸውም ሆነ ስራቸው አስገርመናል ሁላችንም። ይሄ እንግዲህ በዓለም ያለውን ሁኔታ ስንመለከት ነው። ወንጌልን ደግሞ ለማሰራጨትና በዓለም ሁሉ ላይ እንዲደርስ ለማድረግ ይሄንን መንገድ መጠቀም የኛ የክርስቲያኖች ኃላፊነት ነው። መጠቀም በምንልበት ጊዜ ግዴታም ጭምር ነው። ምክንያቱም ለውጥ እንደ ትልቅ ወንዝ ነው። በዛ ለውጥ ውስጥ ገብቶ መጓዝ ያዋጣል። ነገር ግን አልለወጥም ብሎ ደግሞ ለሚቆም ሰው ካለ ጠርጎት ይዞት ይሄዳል። ግዴታ ነው። እንደ ውሃ ሙላት ነው፣ የሚቆም ነገር አይደለም። እኔም በዚህ ጉዳይ ላይ አበክሬ የምናገረው ቤተክርስቲያን የተገኘውን አጋጣሚ ሁሉ እግዚአብሔር ለሰው ልጅ በሰጠው እውቀት ዛሬ ቴክኖሎጂው በጣም ሄዷል፣ ተራቆ ነው ያለው። ይሄን የተራቀቀውን በኦዲዮ ቢሆን በቪዥዋል ቢሆን ወይም ደግሞ በተለያየው መልኩ ያለውን ቴክኖሎጂ በመጠቀም ወንጌል የሚሰራጭበትን መንገድ ቤተክርስቲያን መፈለግ አለባት። ለምን? በቃ ማንኛውንም አይነት አጋጣሚ ቤተክርስቲያን መጠቀም አለባት። በተለይ በዚህ ዘመን ታውቃላችሁ፣ ሰዎች ሄደዋል። አብዛኞቹ ሰዎች ጊዜያቸውን የሚያባክኑት ኢንተርኔት ላይ ነው እና ስለዚህ እነሱ ቤተክርስቲያን የማይመጡ ከሆነ እና ኢንተርኔት ላይ የሚቀመጡ ከሆነ ቤተክርስቲያን በኢንተርኔት በኩል ያላትን ሚኒስትሪ በጣም ማስፋት አለባት። ለምን? ሰውየውን ኢንተርኔት ላይ ተቀምጦ ልታገኘው ማለት ነው። እግዚአብሔር መቼም በዘመናችን እንዳየነው ሲሰራ እንዳየነው ደግሞም በተጨማሪም በእግዚአብሔር ቃልም እንደምንመለከተው ራሱን የገለጠባቸው መንገዶች ብዙ መንገዶች አሉ። አንድም እግዚአብሔር በፈጠረው ፍጥረቱ ራሱን ገልጧል። ሌላው ደግሞ በህሊናችን ሚዛንም ራሱን የገለጠበት መንገድም አለ። በኋላም ደግሞ ቃልም ስጋ መሆነ የመጣ እና ሕያው ቃል ሆኖ የመጣው ጌታችን ኢየሱስ ክርስቶስም አለ። ስለዚህም በዚህ አይነት መንገድ ራሱን ገልጧል፣ በእግዚአብሔር ቃልም ራሱን ገልጧል። ስለዚህ እነዚህ የእግዚአብሔር ባህሪ፣ የእግዚአብሔር ማንነት መግለጫ መንገዶች ናቸው። ከሁሉ በላይ በጣም ልናደንቅ የሚገባን ነገር እግዚአብሔር ለሰው ልጆች ለእኛ ለእያንዳንዳችን ያደረገው የአነጋገር ኮሙኒኬት የማድረግ መንገዱ ዋና መንገዱ አድርጎ የወሰደው ልጁን ጌታችን ኢየሱስ ክርስቶስን መውሰዱ ያስገርማል። ከሁሉ የሚያስደንቅ ነገር ነው። ምናልባት እግዚአብሔር ቢፈልግ ኖሮ ማልታይ ሚዲያ የሆነ ነገር መጠቀም ይችል ነበረ ብዬ አስባለሁ። ሆኖም ግን ፐርሰናል ታች የመሰለ ነገር ስለሌለ እግዚአብሔር ልጁን ጌታችን ኢየሱስ ክርስቶስን ለእኛ በመላኩ ምክንያት በእኛ ህይወት ላይ ያመጣው የጽድቅ ተጽዕኖ ይሄ ነው ሊባል አይቻልም። ህይወታችንም እና ልባችንም ነፍሳችንም ለእሱ እንድትገዛ ያደረገውም አንዱ ይሄ ነው። ሆኖም ግን እግዚአብሔር ደግሞ ለሰው ልጆች እውቀትን ሰጠ፣ ጥበብን ሰጠ፣ የሰው አእምሮ ባረከ እና ምድር ሁሉ በእውቀት ሞላለች እንዳለ የእግዚአብሔር ቃል
ምድር ሁሉ በውቀቱ ተሞልታለች እና ብዙ ጠበመኞች ሰው ይተነሱ እና እነዚህ ምናያቸው ማልታይ ሜዲያ የሆኑ አሰራሮች እና የኮሙኒኬሽን ስኪሎች እና ውቀቶች ይሄ ነው በማይባል መንገድ በአለማችን ሲሰራጭ ነው ምናያቸው እነዚህ ቴክኖሎጂዎች በመጥቁ ቁጥር ደግሞ እግዚአብሔር ለክብሩና ለመንግስቱ የተጠቀመባቸው አይነተኛ መንገድ የሆኑ መንገዶች ናቸው በዛን ጊዜ ጌታችን ኢየሱስ ክርስቶስ በመድር ላይ በነበረበት ሰዓት ለመትድ ነበር ማለት ቦታ የተወሰነብ ነበር በጊዜ የተወሰነ ነበር ማለት በሰባዊነቱ ማለት ጌታችን ኢየሱስ ክርስቶስ ፍጹም ሰውም ፍጹም አምላክም ስለሆነ አሁን ግን ጌታ ራሱ ሲናገርም በእኔ የሚያምን ከእኔ የማረገውን ከእኔም በላይ እንኳን ከእኔም የበለጠ እንኳን ያርጋል እንዳለ እንግዲህ ምናልባት በኳሊቲ ሳይሆን በኳንቲቲ አንጻር ግን ጌታ ሲሰራው ከነበረው በላይ በብዛትና በስፋት መስራት የሚቻለበት ዘመን በአሁኑ ዘመን ነው ብዬ አስባለሁ። አንዱ መንገዱ የሚዲያ ኮሙኒኬሽን ነው። ስለዚህ አብያተ ክርስቲያናት አገልግሎቶች ሚኒስትሪዎች ይሄን ኦዲዮ ቪዥዋል አገልግሎት እየተጠቀሙበት ይገኛል። መጠቀማቸው በጣም ጥሩ ነው አጀማመሩ። ነገር ግን ያንን ደግሞ አጠቃቀማችንን አፕዴት ማድረግና በተሻለና በጥሩ ሁኔታ ማድረግ ኳሊቲውን ጠብቆ ደረጃውን ጠብቆ እንዲወጣ ማድረግ ይኖርብናል። ምክንያቱም ልንደርሳቸው የምንፈልጋቸው ህዝቦች አንድ ሲድም በሚሰሙበት ጊዜ ወይ ዲቪዲ አንስተው በሚያዩበት ጊዜ የሚያገኙት ወይንም የሚመለከቱት ጥራት አለ። ያንን ጥራት ማች ማድረግ ካልቻልን ሊጠቀሙበት አይችልም የምንሰጣቸውን ነገር ወደ ጎን ነው የሚያስቀምጡት ጊዜም ሊሰጡት አይፈልጉም። ነገር ግን እኛ ያንን ማድረግ እንችላለን። ምን ይችላል ምንድነው እሱ ሰዎችን በማሰልጠን የተሻሉ መሳሪያዎችን በመግዛት በዛም በኩል ደሞ ልንደርሳቸው የምንችለውን ነገር አመነንበትን አውቀን እርምጃ መውሰድ ይኖርብናል ማለት ነው። ይህ እጅግ በጣም ኃይለኛ የሆነ ፓወርፉል የሆነ መሳሪያ ነው ኦዲዮ ቪዥዋል። ልንደርስበት የማንችልበት ቦታ ይደርሳል። በአይሮፕላን በየብስ በባህር ሄደን ልንደርስበት የማንችል ቦታ ያለንበትን ስፍራ ሳንለቅ መልእክታችን ድምጻችን ቅርጻችን ተገኝቶ ሰዎችን ማገልገልና የመስራቹን ማብሰር ይችላል። እንግዲህ ኢትዮጵያ በብዙ ቋንቋዎች ያሉ ብዙ ብሔረሰቦች የሚኖሩባት ሀገር ናት። በተለያዩ ቋንቋዎች ለመدرسም እንግዲህ ይሄ መጀመሪያው ይሆናል ማለት ነው በአማርኛ። እግዚአብሔር ደግሞ ይሄንን ደግሞ ይረዳናል። በተለይም ደግሞ ከኢትዮጵያም ውጪ በተለያየ ቦታ ተበትነው ያሉትን በተለይ በአረብ ሀገር በሌላም ቦታ ምንም ሌላን ሚንስ ለሌላቸው ማለት የእግዚአብሔርን ቃል በቀጥታ ለማያገኙት ወንድሞቻችን እህቶቻችን ሁሉ ይጣቀማል ብለን በደንብ እናምናለን። ስለዚህ ሰውን ባለበት ሁኔታ ውስጥ መدرس አለብን። ኢየሱስ ክርስቶስ ደቀ መዛሙርቱን የደረሰው ባሉበት ነው። አሳሲያ ጠምዳግኝቶት ነው እዛ ድረስ ሄደው። ስለዚህ ሰዎች ያሉበት ድረስ ለመሄድ ሚንስ መጠቀም አለብን። በኢንተርኔት ቢሆን ሙዚቃ በጣም ይሰሙ አሉ። ዛሬ ትሬኒንግ እንኳን ሲሰሩ በአውሮፓ ምድር በተለያየውን ጆሮአቸው ላይ ሄድሴት ተሰክተው ነው ሙዚቃ እየሰሙ ነው የሚናገሩት። ስለዚህ ቤተክርስቲያን በሙዚቃ ፕሮዳክሽን በጣም መሄድ አለባት። መልእክቶች ቢሆኑ መዝሙሮች ቢሆኑ የተለያየው እና ደግሞ ቤታቸው ቁጭ ብለውም እንደዚህ ዲቪዲ ቪዲዮ የሚያዩ ብዙ ሰዎች አሉ። እነዚህን ሰዎች ደግሞ ፊልም ፕሮዳክሽን ቤተክርስቲያን ሊኖራት ይገባል። ፕሮዲዩስ በማድረግ የተለያየ ቪዲዮዎችን ቀርጻ ለታሰራጭ ይገባል። ሰዎች ከሌላ ነገር ሸምተው ሰይጣን ፕሮቫይድ የሚያረግላቸውን ሸምተው ሌላ ነገር ውስጥ እንዳይገቡ ቤተክርስቲያን ፕሮቫይድ ለታረግ ይገባል። ያን የጠላትን ቀዳዳዎች ሁሉ ቤተክርስቲያን ሙሉ ለሙሉ ዘግታ ልትጠቀምበት ልትማርከው ይገባል። ያን ጊዜ ወንጌል ወደ ያንዳንዱ ስፍራ ይደርሳል የሚል እምነት አለኝ። ስለዚህ የቴሌቪዥን የኢንተርኔት የቪዲዮ የኦዲዮ የሲዲ የመሳሰለው ነገር እንዲህ አይነት አገልግሎቶች በአሁኑ ሰዓት በቤተክርስቲያንና በመመናን ላይ ያመጡት ኢምፓክት ስናየው ብዙ በአድናቆት እግዚአብሔርን ለናመሰግነበት የሚገባን ምናልባትም ደግሞ ዓለማውያን በደከሙት የማያምኑ ሰዎች በደከሙት ድካም
ለእግዚአብሔር መንግስት ግን ትልቅ ስራ የሚሰራበት የከበረ ስራ ሆኖ እናገኘዋለን። ከዚህ የተነሳ ደግሞ እንግዲህ በኢትዮጵያን መካከል በዚህ ጉዳይ ላይ በተለይ ደግሞ በትሬኒንግ ይሁን በእውቀት ይሁን በራይ ይሁን በፓሽን ይሁን የተነሱ ሰዎች ብዙ ሰዎች ባላውቅም ከጥቂቶቹ ከተነሱት ሰዎች መካከል ገና አንዱ ወንድሜ ከበደ ሆኖ አገኘዋለሁ። ወንድሜ ከበደ ፊንላንድ ነው የሚኖረው ከነ ቤተሰቡ እና በዚህ ፊንላንድ ምድር ባለበት ዘመን እንዲህ አይነት ፓሽን ብቻ ሳይሆን ራዩ ሳይሆን ቪዥኑም ብቻ ሳይሆን ከዚህም በላይ ደግሞ እንደገና ያስገርመው ነገር ስኪሉም ሰጥቶታል ትሬኒንግም ሰጥቶታል እና በዚህ ጉዳይ ደግሞ አጥልቆ የሄደበት ጉዳይ ስለሆነ በሶስት ያለውን ሀብት ገና አቤተክሳናት ዝቀው ያልጨረሱት ነገር እንደሆነ አስባለሁ። ስለዚህ አቤተክሳናት በሙሉ ላሳስብ የምፈልገው አይነት እንደወንድሜ እንደከበደ የመሳሰሉ ሰዎችን በሚነሱበት ሰዓት ብዙ ኤክስፕሬስ እናረጋቸው የሚገቡን ሰዎች እንደሆኑ እውቀታቸውም ደግሞ ገና አቤተክሳናት ቢጠቀሙባቸው ለወንጌል ስርጭት ለደቀመ ዝሙርነት ትምርት እናም ደግሞ በኢትዮክሲያን ለምታረጋቸው ትልልቅ ስራዎችም ብዙ ምክንያት ሊሆኑ የሚችሉ ትልልቅ ሰፊና የጠለቁ ስራዎች ማካሄድ የሚቻልበት አንዱና ትልቅ መንገድ ነው ብዬ አምናለሁ። ስለዚህ ምናልባት ላሳስብ ምፈልገውና አቤተክሲያናትም ላበረታታ ምፈልገው በአውሮፓ ያሉት አቤተክሲያናትም ይሁን በአሜሪካ ያሉት አቤተክሲያናትም ይሁን በኢትዮጵያ ያሉት ወንጌላን አቤተክሲያናትም ይሁን ላሳስብ የምፈልገው ነገር በዚህ ጉዳይ ላይ ወንድሜ ከበደን የበለጠ እንዲጠቀሙበትና ብዙዎችን እንዲያሰልጥንላቸው ሊጋብዙት እንዲችሉ በጥብቅ ላሳስብ ፈልጋለሁኝ። ምክንያቱም በአይኔ ምስክር ሆኜ ስላየሁ በዚህ በኖርዲክ አካባቢም ያመጣው ኢምፓክት ያሰለጠናቸው ሰዎች አይነት እና የተሰራው የሥራ ጥራት እናም ደግሞ በኢንተርኔትም በቪዲዮም በኦዲዮም በቴሌቪዥንም በመናምን የሚካሄዱ ፕሮግራሞች በአጠቃላይ የሚደረጉ ነገሮችን በአይኔ ስላየሁኝ ምስክር ሆኜ ለመቆም የምችልበት ትልቅ የከበረ ነገር ስለሆነ አቤተክሳናት ወንድሜን ከበደ እንዲጠቀሙበት በማክበር በፍጹም ትህትና ግን ደግሞ ከብዙ ማሳሰቢያ ጋር ላሳስባቸው ፈልጋለሁ። እግዚአብሔር ይባርካችሁ። እናንተ ስርጭት የትረስ መሄድ ነው እና ያለ ማሳደግ የመያዝ አቅም በስልጣናም ሆነ በእውቀትም ሆነ በመሳሪያ በአቅም የመደጋገፍ ነገር እንዴት ታስቀምጣለና ምን ማድረግ አለብን ብለ ታስባለ? በተቻለ መጠን አብያተ ክርስቲያናት እየተያዙ እርስ በርሳቸው እየተቀራረቡ እየተደጋገፉ እያሳደጉ የሚያስፈልገውን ሁሉ ዋጋ እየከፈሉ አሁን ወንጌል በዚህ መልኩ ቢሰበክ ትልቅ ውጤት ይመጣል። ሰዎችም ለበረከት ትልቅ ለበረከት የሚሆን መልእክት መተላለፍ ይችላል። ሰዎች ይድናሉ። የእግዚአብሔር መንግስት ይሰበካል። እኔ ቀደም ሲል ሳስበው የነበረው የእግዚአብሔር መንግስት ሲሰበክ ከጫፍ እስከ ጫፍ ይሰበካል መጨረሻውም ይሆናል ሲል እንደዚህ አላስብም ነበር። በቴሌቪዥን ተሰብኮ እንደሆነ አላስብም ነበር። በኢንተርኔት ወንጌል ተሰብኮ እንደሆነ አላስብም ነበር። ምክንያቱም አሁን ትውልዱና ዘመኑ ሲለወጥ ከዓለም ጫፍ እስከ ዓለም ጫፍ ድረስ የሚሄድ የሳተላይትና የቴሌቪዥን ስርጭት ስላለ በዛ አይነት መልኩ መጠቀም አስፈልጊ እንደሆነ መለከታለሁ። ሊሰሩበት የሚገባ ብለን እናስበው ልጆች የሚሆን ነገር ነው፣ ለህፃናት የሚሆን ነገር፣ ለትውልድ የሚሆን ነገር ነው። ትውልድ አሁን የሚመለከቱት የትኛውም ሲከፍቱ ቴሌቪዥን ሲከፈት ወይም ደግሞ በኢንተርኔትም ሲያዩ ልባቸውን የሚማርክና ከእግዚአብሔር መንገድ የሚያወጣቸው ሆኖ እየተገኘ ነው። እነዛ ደግሞ ብዙ በዛ ላይ ያስቀምጡ ነው ገንዘባቸውና ይሄን ትውልድ ለማዳን ይሄን ነገር ለመተካት ለማሰብ የአብያተ ክርስቲያናት ህብረት አሁን ካለው ማደግ አለበት ብለን እናምናልና ይሄን ፓስተር እንዴት ተመለከተውና እናጠቃልላለን? መጽሐፍ ቅዱስ እንደሚናገር አንድነት ለቤተ ክርስቲያን አቅሟ ነው፣ ጉልበቷ ነው። ሐዋርያት በጥንት ዘመን ባንድነት በመሆናቸውና አንዱ የአንዱን ችግር ከማወቁ የተነሳ ነው ችግረኛ በመካከላቸው አልነበረም የሚለው። አሁንም እንደማየው በየተለያዩ ሀገሮች ያሉ አብያተ ክርስቲያናት የተለያዩ የድገት ደረጃ ነው ያላቸው። ማለት ይሄንን አሁን የምንነጋገርበትን ነገር በተመለከተ አንዳንዶች አብያተ ክርስቲያናት ልቀው ሄደዋል ቴክኖሎጂውን በመጠቀም ማለት ነው። ያንን እውቀታቸውን ለሌሎች አብያተ ክርስቲያናት ማድረስ ቢችሉ ጥሩ ነው። በቃ ወንድማችን ከጎናችን ያለውም የሚያድግበትን እህት ቤተ ክርስቲያን የምታድግበትን መንገድ መፈለግ አለባት። አንዷ አልፋ ለምሳሌ በኢንተርኔት ልቀው የሄዱ አብያተ ክርስቲያናት ሌሎች በኢንተርኔት ገና ርምጃ ገና ዳዴ ላይ ያሉትን
መርዳትና ማገዝ ያስፈልጋል። በልምድ ቢሆን በልምድ ያላቸውን ሰዎች በመላክ ቢሆን በማሰልጠን ቢሆን ዌብሳይቶችን ፕሮቫይድ በማድረግ ቢሆን በተለያየ መንገድ ምክር በመስጠት ቢሆን እንደዚህ የውይይት ጊዜ በመፍጠርና አብሮ በመገናኘት እና በጣም አስፈልጊ ነው። ምክንያቱም አንዱ የሌለውን አንዱ አለው እና አንዱ ካንዱ ይማራል። ስለዚህ በመቀራረብና አንድነትን መፍጠር አይ ቲንክ ለሚቀጥለው እርምጃ በጣም ጥሩ ነገር ያመቻቻል ብዬ አስባለሁ። የሚመጣውም ትውልድ ደግሞ አሁን እየሆነ ካለው ነገር መማር ይችላል ብዬ አስባለሁ እና እግዚአብሔር ይሄንን ራይ አሳድጎ እግዚአብሔር በዚህ ሚዲያ ተጠቅሞ ደግሞ ህዝቡን እንዲደርስና ለክ አስቴር በዛ በንግስት በመትሆንበት ጊዜ አንድ የተባለ ነገር አለ። ያም ማን ያውቃል የሚል ነገር ነው። ማን ያውቃል እግዚአብሔር አንቺ ለእስራኤል መዳን አድርጎሽ እንደሆነ ነው የተባለችውና አሁንስ ማን ያውቃል በዚህ ምክንያት ብዙ ሰዎች ቤታቸው እንደሚድን ህይወታቸው እንደሚድን ህይወታቸው እንደሚስተካከል ማን ያውቃል። ስለዚህ ይሄንን ለሰጠን እግዚአብሔር ክብርና ምስጋና ይሆንላል። እንግዲህ ጌታም እኛን ተጠቅሞ ይህንን መንፈሳዊ ፕሮግራም በሀገር ቤትና በተለያዩ ክፍለ ዓለም ለምትኖሩ ኢትዮጵያ ወገኖቻችን ወንጌልን በቴሌቪዥን እንድናሰራጭ ስለረዳን ከልብ እናመሰግናለን። የመዳን ቀን በሚል ስያሜ የተጀመረው ይህ መንፈሳዊ የቴሌቪዥን ፕሮግራም ስርጭት በእግዚአብሔር ቃል፣ በቤተሰብ ትምህርት፣ በመስክርነት፣ በወጣቶች፣ በድራማና እንዲሁም የተለያዩ ፕሮግራሞችን የሚያካትት ሲሆን የእግዚአብሔር አገልጋዮችን በማሳተፍና ጸጋቸውን በመጠቀም እግዚአብሔር በእነርሱ ውስጥ አልፎ ስራውን እንዲሰራና ክንዱ እንዲገለጽ ነው። ስለዚህ ይህ የቴሌቪዥን አገልግሎት በሳምንት አንድ ጊዜ በአማርኛ ቋንቋ ይተላለፋል።